እንዴት ናችሁ? የዚህ ዩቲዩብ ተከታታዮች ይህ ተግ ዩቲዩብ ነው። በዚህ ዩቲዩብ የአካውንቲንግ ትምህርቶች እና አንዳንድ ጠቃሚ ቪዲዮዎች በመሃል የሚጫኑ ይሆናል። ስለዚህ ይሄንን ቪዲዮ ካያችሁ በኋላ ሼር፣ ላይክ እንዲሁም ሰብስክራይብ ማድረግ አትርሱ። ዛሬ የምናየው ምንድነው? ዛሬ የምናየው አካውንቲንግ ምንድነው የሚለውን የአካውንቲንግ ምንነት እናያለን ማለት ነው። ዛሬ የምናየው እንግዲህ ዋትስ አካውንቲንግ ተርም የሚለውን እናያለን። አካውንቲንግ ምን እንደሆነ በዚህ ቪዲዮ እናያለን ማለት ነው። ስለዚህ after watching this video you should understand the meaning of accounting. What's the meaning of accounting? How you can define the accounting የሚለውን እናያለን ማለት ነው። እንዲሁም the importance of accounting, what is the importance of account የሚለውን እናያለን። ስለዚህ እናንተ ደግሞ ይሄንን ካያችሁ በኋላ ይሄንን መረዳት ይኖርባችኋል ማለት ነው። ሌላኛው what's the users of accounting የሚለውንም እናያለን። ቀጥለው you should understand type of business organization, what's a business organization and what types of business organization የሚለውን እናያለን። let's start እንጀምር። የመጀመሪያው introduction to accounting ነው። accounting is a process of recording financial transaction pertaining to a business, which means accounting is a process of identifying, measuring, recording and communicating an organization events to interest user for decision making. ይህ ማለት ምንድነው? አካውንቲንግ ሂደት ነው። የምን ሂደት ነው? የአይደንቲፋይ የምናደርገው ምንድነው? ዋት ዊ አይደንቲፋይ የሚለው ደግሞ የኦርጋናይዜሽን ውስጥ ወይም ደግሞ ቢዝነስ ኤንቲቲ ውስጥ የተፈጠሩ ትራንዛክሽን ሪሊቫንስ ነው ወይ፣ ሪላብል ነው ወይ፣ እንዲሁም ደግሞ ቨሪፊያብል ነው ወይ የሚለውን የምናረጋግጥበት ነው። ስለዚህ ምክንያቱም የኦርጋናይዜሽን ወይም ደግሞ የቢዝነስ ትራንዛክሽን እና የግለሰብ ትራንዛክሽን መለየት ስላለብን ያንን አይደንቲፋይ እናደርጋለን ማለት ነው። ትራንዛክሽኑ የቢዝነስ ነው ወይስ አይደለም የሚለውን እንለያለን። ሌላው ሜዠሪንግ ነው። ሜዠሪንግ የምንለው ደግሞ any business transactions are determined in terms of money ነው የሚለው። ስለዚህ ምንድነው የትኛውም ቢዝነስ ውስጥ ወይም ደግሞ የቢዝነስ ኢኮኖሚክ ሪሶርስ የምንላቸው ሁሉም in terms of money ዲተርማይን መደረግ ስላለባቸው በገንዘብ ይተመናሉ፣ ዋጋቸው በገንዘብ ይገለጻል ማለት ነው። ስለዚህ ሜዠር እናደርጋለን። ሌላኛው ሪከርዲንግ እና ኮሚኒኬቲንግ አን ኦርጋናይዜሽን ኢቨንትስ ቱ ኢንተረስት ዩዘርስ ፎር ዲሲዥን ሜኪንግ ነው። ይህ ምንድነው? ሪከርድ የምናደርገው ያው ያንን ከለየን በኋላ ሜዠር ካደረግን በኋላ ሪከርድ እናደርጋለን፣ እንመዘግባለን። ከዛን ከመዘገብን በኋላ አናላይዝ እናደርጋለን፣ ኢንተርፕሬት እናደርጋለን። ይሄንን የምናደርገው ደግሞ ያንን ኢንፎርሜሽን ለመጠቀም ለሚፈልጉ ሰዎች አድሬስ ማድረግ ወይም ደግሞ ለማድረስ ፕሮሰስ እናደርጋለን ማለት ነው። ይህ ማለት ደግሞ መጨረሻ ላይ ፋይናንሻል ስቴትመንት የምናዘጋጅበት ሂደት ነው። ለዛ ነው ያንን የመዘገብነውን ደግሞ አናላይዝ አድርገን ክላሲፋይ እናደርጋለን፣ አናላይዝ ካደረግን ደግሞ ኢንተርፕሬት አድርገን ያንን ፋይናንሻል ስቴትመንት ለሚጠቀመው ዩዘርስ ፕሮቫይድ እናደርጋለን ማለት ነው። በሌላ አገላለጥ አካውንቲንግ ኢዝ ኤ ላንጉዌጅ ኦፍ ቢዝነስ። ይህ ምንድነው? ዊዛውት አካውንቲንግ ዊ ካን ኖት ቶክ አባውት ኤ ቢዝነስ። ስለ ቢዝነስ ማውራት አንችልም ከአካውንቲንግ ውጪ። ይህ ማለት ምንድነው? የትኛውም የቢዝነስ አክቲቪቲዎች በሚኖሩበት ሰዓት ትራንዛክሽኖች ይኖራሉ። እነዛ ትራንዛክሽን ደግሞ የሚሰራው በአካውንቲንግ ስለሆነ without accounting we cannot talk about a business entity or business sectors. then የሚቀጥለው ምንድነው? how is accounting important? አካውንቲንግ አስፈላጊነቱ ምንድነው የሚለውን እናያለን። አካውንቲንግ plays a vital role in running a business ይለናል። ይህ ማለት ምንድነው? አካውንቲንግ አንድ ቢዝነስ ረን ለማድረግ ወይም ደግሞ አንድን ቢዝነስ ለማንቀሳቀስ ከፍተኛ ሚና ይጫወታል። ይህ ማለት ደግሞ ምንድነው? የመጀመሪያ it helps you track income and expenditure። ይህ ምንድነው? የራሳችንን ገቢያችንና ወጪያችንን የምናውቅበት ወይም ደግሞ የምንመዘግብበት ሂደት በአካውንቲንግ ስለሆነ አካውንቲንግ የራሱ የሆነ ሚና ይጫወታል ማለት ነው። ይህ ማለት ምንድነው?
ሰመራይዝ ሪቬኑስ ኤንድ ኤክስፔንስስ ነው። ሪቬኑ እና እንዲሁም ደግሞ ኤክስፔንሳችንን ሰመራይዝ የምናደርግበት እና ኢንካም ስቴትመንት የምናዘጋጅበት ሂደት ነው ማለት ነው። ሁለተኛው ኢንሹር ስታቱቶሪ ኮምፕላያንስ ነው የሚለው ኢት ሾውስ ዋት አባውት ሌጋሊቲ ኦፍ ዘ ካምፓኒ ኦር ዘ ቢዝነስ ኢንቲቲስ ነው። ይህ ምንድን ነው? ያ ቢዝነስ ኢንቲቲ ህጋዊ መሆኑን ይገልጻል። ይህ ማለት በአካውንቲንግ የሚመዘገቡ ነገሮች ወይም ደግሞ የቢዝነስ ኦርጋናይዜሽኑ ትራንዛክሽኖች የሚመዘገቡ ከሆነ ህጋዊ እውቅና ያለው መሆን አለበት። ይህ ማለት አንድ ቢዝነስ ኢንቲቲ ራሱ የሆነ ፎርሜሽን አለው። ፎርም የሚደረግበት ያው በሚቀጥለው ቪዲዮ የምንመለከተው ይሆናል። ያ ፎርም በሚደረግበት ሰዓት ያ ካምፓኒ ህጋዊ ካምፓኒ መሆን ስላለበት አካውንቲንግ ደግሞ ያ ካምፓኒ ህጋዊ መሆኑን ያረጋግጣል ማለት ነው። ይህ ማለት ምንድን ነው? የተለያዩ ኢንካም ስቴትመንት በምንሰራበት ሰዓት ማለትም ሎስ ኦር ፕሮፊት ስቴትመንት የምንለው ማለት ነው። እሱን በምንሰራበት ሰዓት ለገቨርንመንትም ታክስ እንከፍላለን። ታክስ ይከፈላል ማለት ደግሞ ያ ኦርጋናይዜሽን ህጋዊ ነው ማለት ነው። ሌላኛው ፕሮቫይድ ኢንቨስተርስ ማኔጅመንት ኢን ገቨርንመንት ዊዝ ኳንቲቴቲቭ ፋይናንሻል ኢንፎርሜሽን ዊች ካን ቢ ዩዝድ ኢን ሜኪንግ ኤ ቢዝነስ ዲሲዥን። ይህ ምንድን ነው? ለኢንቨስተሮች፣ ለማኔጅመንት፣ ለገቨርንመንት እንዲሁም ደግሞ ፋይናንሻል ኢንፎርሜሽን መጠቀም ለሚፈልጉ ሰዎች እንዲሁም ያንን ፋይናንሻል ኢንፎርሜሽን በማቅረብ እና ለውሳኔ አሰጣጥ የሚጠቀሙበት ሂደት ነው ማለት ነው። ይሄንን ምን እንለዋለን? የአካውንቲንግ ጥቅሙ ወይም ደግሞ ኢምፖርታንሱ ይሄን ይመስላል። ሌላኛው the next point is users of accounting ነው። የአካውንቲንግ ዩዘርስ ወይም ደግሞ የአካውንቲንግ ተጠቃሚ ማን ናቸው የምንለውን እናያለን። ዩዘርስ ኦፍ አካውንቲንግ ኢንፎርሜሽን አር ክላሲፋይድ ኢንቱ ቱ በሁለት ከፍለን ማየት እንችላለን። የመጀመሪያው ኢንተርናል እና ኤክስተርናል ዩዘርስ ኦፍ አካውንቲንግ ኢንፎርሜሽን ብለን እንከፍላለን። በአንድ ባንድ እናያቸው። የመጀመሪያው ኢንተርናል ዩዘርስ ኦፍ አካውንቲንግ ኢንፎርሜሽን ነው። ኢንተርናል ዩዘርስ አር ዳት ኢንዲቪጁዋል ሁ ረን ማኔጅ ኤንድ ኦፕሬት ኤ ዴይሊ አክቲቪቲ ኦፍ ኢንሳይድ ኤሪያ ኦፍ አን ኦርጋናይዜሽን የአንድን ኦርጋናይዜሽን እንቅስቃሴን መቆጣጠር የሚችሉ ማንቀሳቀስ የሚችሉ ማስተዳደር የሚችሉ የየዕለት እንቅስቃሴ ውስጥ ደግሞ መሳተፍ የሚችሉ ሰዎች ወይም ደግሞ ፓርቲዎች ወይም ደግሞ ግለሰቦች ማለት ነው። እነዛ ኢንተርናል ዩዘርስ እንላቸዋለን። እነዚህ ምንድነው? የቢዝነሱን ወይም ደግሞ የኦርጋናይዜሽኑን ኢንተርናል ኢንፎርሜሽን በመጠቀም የሚያዘጋጁት ይሆናል ማለት ነው። ሌላኛው ማኔጀር አካውንት አይደንቲፋይስ ሜዠርስ አናላይዝ ኤንድ ኮሚኒኬትስ ዘ ፋይናንሻል ኢንፎርሜሽን ኒድ ባይ ማኔጅመንት ስፔሻሊ for the purpose of planning and controlling and evaluating company operation for internal users ነው። ይህ ማለት ምንድን ነው? ማኔጀሪያል አካውንቲንጎች የሚፈልጉት ፋይናንሻል ኢንፎርሜሽንን ለእቅድ እንዲሁም ደግሞ ኮንትሮል ለማድረግ ያቀዱትን ኢምፕሊመንት ለማድረግ የሚቆጣጠሩበት ሂደት እና እንዲሁም ደግሞ ያንን ኤቫሉዌት የሚያደርግ ወይም ደግሞ ፐርፎርማንስ ኢቫሉዌሽን የሚሰሩበት ዌይ ነው ማለት ነው። who are the internal users of accounting information የሚለው ደግሞ እናያለን። ይህ ምንድን ነው የሚገልጸው? በተለይ ኢንተርናል ዩዘርስ የምንላቸው እነማን ናቸው? who are internal users የሚለውን እናያለን ማለት ነው። እነዚህም ኦነርስ፣ ዳይሬክተርስ፣ ማኔጀርስ፣ ኦፊሰርስ፣ ኢንተርናል ዲፓርትመንት ኤምፕሎይስ፣ ኢንተርናል ኦዲተር ናቸው። እነዚህ ኢንተርናል ዩዘርሶች ዳይሬክትሊ የቢዝነሱን ወይም ደግሞ ኦርጋናይዜሽኑን ረን ማድረግ የሚችሉ እና የሚጠቀሙትም ፎር ዘ ፐርፐዝ ኦፍ ፕላኒንግ ኮንትሮሊንግ እና እንዲሁም ደግሞ ኢቫሉዌቲንግ ዴር ፐርፎርማንስ ነው። ሌላኛው ኤክስተርናል ዩዘርስ ኦፍ አካውንቲንግ ኢንፎርሜሽን ነው። ይሄ ኤክስተርናል ዩዘርስ ኦፍ አካውንቲንግ ኢንፎርሜሽን የምንላቸው ዩዘርስ አር ዞስ ኢንዲቪጁዋል ሁ ቴክ ኢንተረስት ኢን ዘ አካውንቲንግ ኢንፎርሜሽን ኦፍ አን ኦርጋናይዜሽን በት ዜይ አር ኖት ፓርት ኦፍ ዘ ኦርጋናይዜሽን አድሚኒስትሬቲቭ ፕሮሰስ። ምንድናቸው? እነዚህ ደግሞ ዳይሬክትሊ የኦርጋናይዜሽኖችን ኢንፎርሜሽን ወይም ደግሞ የኦርጋናይዜሽኖችን እንቅስቃሴ ዳይሬክትሊ መሳተፍ የማይችሉ እና እንዲሁም ደግሞ ያንን ኢንፎርሜሽን ዳይሬክትሊ ማግኘት የማይችሉ ናቸው። ስለዚህ ለነዛ ደግሞ የሚዘጋጀው ፋይናንሻል ስቴትመንት ነው። ፋይናንሻል ስቴትመንት ደግሞ ለኤክስተርናል ዩዘርስ ይጠቅማል ማለት ነው። ይህ ምንድነው? the accounting that's prepared or provide financial statements for ኤክስተርናል ዩዘርስ አር ኮልድ ፋይናንሻል አካውንቲንግ እንላለን ማለት ነው። ኤክስተርናል ዩዘርስ ኦፍ አካውንቲንግ ኢንፎርሜሽን አር ክሬዲተርስ፣ ኢንቨስተርስ፣ ገቨርንመንት፣ ትሬዲንግ ፓርትነርስ፣ ሬጉላቶሪ ኤጀንሲ
ኤንድ ሶ ኦን። እነዚህ የኤክስተርናል ዩዘርስ አካውንቲንግ ኢንፎርሜሽን የምንላቸው ወይም ደግሞ የኤክስተርናል አካውንቲንግ ኢንፎርሜሽን ተጠቃሚዎች የምንላቸው ክሬዲተር ሊሆን ይችላል፣ ኢንቨስተር፣ ገቨርንመንት፣ ትሬዲንግ ፓርትነርስ ሊሆን ይችላል፣ ሬጉላቶሪ ኤጀንሲ ሊሆኑ ይችላሉ። ክሬዲተርስ የምንላቸው የካምፓኒውን ፋይናንሻል ፖዚሽን በመመልከት ምናልባት ማበደር ቢፈልጉ እንኳን ያንን የሚያበድሩበት እንዲሁም ደግሞ የእዳ የመክፈል አቅሙን በማየት ብድሩን ደግሞ የመከልከል ዲሲሽን የሚወስኑበት አካሄድ የሚሄዱት በፋይናንሻል ፖዚሽን ወይም ደግሞ ኤክስተርናል ዩዘርሶች የሚጠቀሙት ባላንስ ሺትን ይሆናል ማለት ነው። ኢንቨስተርም እንደዛው ባላንስ ሺትን በመመልከት እንዲሁም ደግሞ ኢንካም ስቴትመንትን በመመልከት ካምፓኒው ውጤታማ ነው ወይስ አይደለም የሚለውን ኢንቨስት ማድረግ ቢፈልግ ያንን አይተው ኢንቨስት ያደርጋል ማለት ነው። ገቨርንመንት ፎር ዘ ፐርፐዝ ኦፍ ታክስ ይጠቀምበታል ማለት ነው። እነዚህ ኤክስተርናል ዩዘርስ ኦፍ አካውንቲንግ ኢንፎርሜሽን እንላቸዋለን። ሌላኛው ታይፕ ኤንድ ፎርም ኦፍ ቢዝነስ ነው። ቢዝነስ ኢንቲቲ ኢዝ አን ኦርጋናይዜሽን ዳት ዩዝ ኢኮኖሚክ ሪሶርስስ ቱ ፕሮቫይድ ጉድስ ኦር ሰርቪስ ቱ ከስተመር ኢን ኤክስቼንጅ ፎር መኒ ኤንድ አዘር ጉድስ ኤንድ ሰርቪስስ። ቢዝነስ ኢንቲቲ የምንላቸው የኦርጋናይዜሽኖቹ ወይም ደግሞ አንድ ኦርጋናይዜሽን ኢኮኖሚክ ሶርስን በመጠቀም ለከስተመሮቻቸው ወይም ደግሞ ለደንበኞቻቸው አገልግሎት የሚያቀርቡበት ወይም ደግሞ ፕሮዳክቶችን የሚያቀርቡበት እንዲሁም ደግሞ ያንን በሚያቀርቡበት ሰዓት ከከስተመሮቻቸው ደግሞ ገንዘብ በመቀበል ያንን አገልግሎት የሚሰጡበት ወይም ደግሞ ፕሮዳክትን አሳልፈው የሚሰጡበት ቢዝነስ ኢንቲቲ እንላለን። ቢዝነስ ኦርጋናይዜሽን ከም ኢን ዲፍረንት ታይፕ ኤንድ ኢን ዲፍረንት ፎርም ኦፍ ኦነርሺፕ. Based on their types, there are different types of business organization, and based on their ownership, there are different types of business organization. ስለዚህ የቢዝነስ ኦርጋናይዜሽን በፎርም እና እንዲሁም ደግሞ በታይፓቸው ከፋፍለን ማየት እንችላለን። ታይፕ ኦፍ ቢዝነስ ኦርጋናይዜሽን የምንለው የእነሱ አይነት ወይም ደግሞ የቢዝነስ ኦርጋናይዜሽን አይነት እና ፎርም የሚደረጉበት ሂደትም ደግሞ ስንት አይነት ነው የሚለውን በሚቀጥለው እናያለን ማለት ነው። Forms of business, there are three major types of business. The first one is service business, the second one is merchandise company business, and manufacturing business ነው። እነዚህን ማየት እንችላለን እያንዳንዱን ማለት ነው። ሰርቪስ ቢዝነስ የምንላቸው የሰርቪስ ታይፕ ቢዝነስ ፕሮቫይድ ኢንታንጀብል ፕሮዳክት ነው። ሲምፕሊ ሰርቪስ ካምፓኒስ ፕሮቫይድ ኢንታንጀብል ፕሮዳክት ነው። ይህ ማለት ምንድን ነው? ሰርቪስ ካምፓኒ ነው ወይም ደግሞ አገልግሎት ሰጪ ተቋማት የምንላቸው ኢንታንጀብል ፕሮዳክቶችን ፕሮቫይድ ያደርጋሉ ማለት ነው ለከስተመሮቻቸው። እነዚህ ሰርቪስ ታይፕ ፈርም ኦፈር ስኪልስ ሌበር ኤክስፐርቲዝ ኤንድ አዘር ሲሚላር ወርክ ኢን ሪተርን ኦፍ ፕሮፌሽናል ኦር ታለንት ፊስ ነው። እነዚህ ምንድነው? የማይዳሰሱ የማይጨበጡ ናቸው፣ ግን ከስተመሮቻቸውን ሳቲስፋይ ለማድረግ የሚያቀርቡት ነው። ለምሳሌ ስኪል የምንለው ለምሳሌ ስኪልን የምናገኘው ከስኩል ሊሆን ይችላል። ያንን የምናገኘው የሚዳስስ ነገር አይደለም፣ ግን የሰዎችን ክህሎት የሚያዳብሩበት ወይ ነው። ሌላው ሌበር ኤክስፐርታይዝም በምናይበት ሰዓት የሚዳስስ ነገር አይደለም፣ ግን ስለ አንድ ነገር እውቀትና እንዲሁም ደግሞ አንድ ነገር የመስራት አቅም የሚያሳየን ነው ማለት ነው። ቢዝነስ ሰርቪስ ሰች አስ አካውንቲንግ፣ አድቫይዘሪ፣ ታክሴሽን፣ አድቨርታይዚንግ፣ ሆስፒታል ኤንድ ክሊኒክ፣ ስኩልስ፣ ሙዚየም፣ ባንክስ እነዚህ የምንላቸው የቢዝነስ ሰርቪስ ተቋማት ናቸው። አካውንቲንግ ላይ በምንሄዱበት ሰዓት ስለ አካውንቲንግ የምናወራ ከሆነ ስለ አካውንቲንግ ያለንን አንደርስታንዲንግ ዲቨሎፕ ልናደርግ እንችላለን። ያንን ዲቨሎፕ አደረግን ማለት ግን የሚዳስስ ነገር ወይም የሚጨበጥ ነገር አይደለም ማለት ነው። ታክሴሽን እንደዛው ነው፣ አድቨርታይዚንግ እንደዛ ነው፣ ሌሎችም እንደዛው የሚዳስስ ነገር አይደለም፣ ግን አገልግሎት ሰጪ ተቋማት የምንላቸው እነዚህ ናቸው ማለት ነው። then the second one is merchandising business ነው። የሁለተኛ merchandise business የምንለው ምን አይነት ነው? this type business buys product at wholesale price and sell the same at retail price ነው። በሪቴል ፕራይስ ይሄ ካምፓኒ ምንድነው? በመግዛት የሚሸጥ ወይም ደግሞ ሽያጭ ላይ የተሰማራ ካምፓኒ ማለት ነው። ከአንድ ወይም ደግሞ ከማኑፋክቸሪንግ ካምፓኒ ሊሆን ይችላል፣ ወይም ደግሞ ከሌላ ጠቅላላ ጅምላ ሻጮች ላይ ተቀብለው ለከስተመሮቻቸው የሚያደርሱት ወይም ደግሞ የሚሸጡት መርቸንዳይዝ ካምፓኒ እንላለን። they are known as buy and sell or seller እንላቸዋለን ማለት ነው። እነዚህን ይህ ማለት ባይ እንደ ሴል ማለት ገዝቶ የሚሸጥ እንደማለት ነው፣ ወይም ደግሞ ሴለር ነው ነጋዴ እንደማለት ነው። ስለዚህ መርቸንዳይዝ ካምፓኒ ወይም ደግሞ ቢዝነስ የምንለው ገዝቶ የሚሸጥ ካምፓኒ ማለት ነው። they make profit by selling their goods at price higher than their purchase cost። ይህ ምንድነው? ሽያጭ በሚሸጡበት ሰዓት ሴሊንግ ፕራይሳቸው ከፐርቼዚንግ ኮስታቸው ይበልጣል። የሚበልጥ ከሆነ when the selling price greater than purchasing cost the companies get a profit, otherwise the loss
ኦከርድ እንላለን ማለት ነው። ስለዚህ የሚሸጥበት ዋጋ ከገዛበት ዋጋ መብለጥ አለበት ትርፍ ለማግኘት ማለት ነው። አለበለዚያ ግን ክሳራ ያጋጥመዋል ማለት ነው። መርቸንዳይዚንግ ቢዝነስ ባይስ ኤ ፕሮዳክት ኤንድ ሴል ኢትስ ዊዛውት ቼንጂንግ ኢትስ ፎርም ነው። ይህ ማለት ፎርም ሳይቀይር የሚሸጥ ነው ማለት ይገዛል፣ ይሸጣል የምንለው ማለት ነው። ገዝቶ የሚሸጥ ከሆነ ያ ካምፓኒ መርቸንዳይዚንግ ካምፓኒ እንላለን። ዲስትሪቢዩሽን ኤንድ ሪቴል ስቶርስ ሰች አስ ዲፓርትመንታል ስቶር ሊሆን ይችላል፣ ግሮሰሪ፣ ሃርድዌር፣ ክሎዝስ፣ አክሰሰሪ ሾፕ፣ ኮንሱመር ኤሌክትሮኒክ፣ ሆም ፈርኒቸር፣ አፕላያንስ ስቶርስ፣ ድረግ ስቶርስ ሊሆን ይችላል። እነዚህ ሁሉ መርቸንዳይዚንግ ካምፓኒ ላይ የሚሳተፉ ኦርጋናይዜሽኖች ናቸው ማለት ነው። ደን ሰርድ ዋን ኢዝ ማኑፋክቸሪንግ ቢዝነስ ነው። ማኑፋክቸሪንግ ቢዝነስ የምንለው ምን አይነት ቢዝነስ ነው? ማኑፋክቸሪንግ ቢዝነስ ኮምባይን ሮ ማቴሪያል ሌበር ኤንድ ኦቨርሄድ ኮስት ኢን ኢትስ ፕሮዳክሽን ፕሮሰስ ነው። ማኑፋክቸሪንግ ካምፓኒ የምንለው ደግሞ አምራች ካምፓኒ የምንለው ነው። ይህ ማለት ደግሞ ጥሬ እቃውን ወይም ደግሞ ግብአቱን ተጠቅሞ ወደ ሌላ ፕሮዳክትን በማምረት ያንን ፕሮዳክት ከተመረተ በኋላ የሚሸጥ ካምፓኒ ማለት ነው። ይህ ምንድነው? በማኑፋክቸሪንግ ካምፓኒ ውስጥ ፕሮሰሱ ምንድነው? ከሮ ማቴሪያል ወደ ፊኒሽድ ጉድ ኮንቨርት የሚያደርጉበት ሂደት ማለት ነው። ይህ ምንድነው? ሮ ማቴሪያል ዩዝ አስ ኢንፑት ነው ኤንድ ሌበር ኤንድ ኦቨርሄድ ኮስትስ ዩዝ አት ኮንቨርዥን ኮስት ነው። then the output of the company is a finished good finished ጉዱን ደግሞ መጨረሻ ላይ ለከስተመሮቻቸው ፕሮቫይድ የሚያደርጉ ወይም ደግሞ የሚሸጡ ይሆናል ማለት ነው። እነዚህ እነማን ናቸው ካለን ለምሳሌ ፉድ ፕሮሰሲንግ such as producing canned meat, frozen goods, dairy products, bottled drink and bakeries and oil meats ሊሆን ይችላሉ። እነዚህ ማኑፋክቸሪንግ የምንላቸው አምርተው ለደንበኞቻቸው ደግሞ ያመረቱትን የሚያቀርቡ ወይም ደግሞ የሚሸጡ ካምፓኒዎች ማለት ነው። ስለዚህ ታይፕ ኦፍ ቢዝነስ የምንላቸው የመጀመሪያው ሰርቪስ ካምፓኒ ነው። ሁለተኛው መርቸንዳይዝ ቢዝነስ ነው። ሶስተኛ ደግሞ ማኑፋክቸሪንግ ቢዝነስ ናቸው ማለት ነው። ስለዚህ ከዚህ ቪዲዮ ላይ እንግዲህ ጥሩ ነገር እንደተገነዘባችሁ ተስፋ አደርጋለሁ። ቴንክ ዩ ፎር ዋቺንግ ዲስ ቪዲዮ። ስለተመለከታችሁ እናመሰግናለን። ጥያቄም ካለ ኮመንትም ካለ በኮመንት ኤሪያው ላይ እንድትጽፉ፣ በሁለተኛ ቪዲዮ ደግሞ ፎርም ኦፍ ዘ ቢዝነስ ኦርጋናይዜሽን ከሚለው የምንጀምር ይሆናል ማለት ነው። ቪዲዮውን ካያችሁ በኋላ ሰብስክራይብ ማድረግ እንዳትረሱ፣ አዳዲስ ቪዲዮዎች በሚለቀቁበት ሰዓት ቶሎ እንዲደርሳችሁ ማለት ነው። እንዲሁም ላይክ ከተመቻችሁ ላይክ አድርጉ፣ ካልተመቻችሁ ዲስላይክ አድርጉና ምን እንዳልተመቻችሁ ደግሞ ምክንያቱን እዛ ላይ አስቀምጡ ማለት ነው። ስለዚህ በዚህ ቻናል ላይ ስለ አካውንቲንግ እና አንዳንድ ደግሞ ለትምህርታችን የሚጠቅሙን ጠቃሚ የሆኑ ቪዲዮዎችን የሚለቅ ይሆናል ማለት ነው። ስለተከታተላችሁ